arandirna ጤና ይስጥልና አድማጮች እንደምን ሰነበታችሁ? ይህ መለከት የኢትዮጵያ ሬዲዮ ነው። መለከት የኢትዮጵያ ሬዲዮ ዘወትር ቅዳሜ ከ3 ሰዓት ጀምሮ የሚያቀርብላችሁን ዝግጅት አትክልት አሰፋ ይዤላችሁ ቆይቤያለሁ። ቆይታችሁ ከኛ ጋር ይሁን። ባሳለፍነው ሳምንት በርካታ ሂደቶች እንደተለመደ ሁሉ በኢትዮጵያችን ውስጥ ተከናውኗል። ከነዚህ አበይት ጉዳዮች ደግሞ በተለይ የልዩ ኃይል መፍረስ በሚመለከት የሚደረጉ እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች ደግሞ በጣም በኃይል አስገዳጅነት ባለበት ሁኔታና ሁኔታውን ህዝብ ጋር ሳይመካከሩ ወይም ደግሞ ከባለቤቱ ከልዩ ኃይሉ ጋር በቅንነት ሳይወያዩ መሆኑ ብዙዎችን እያነጋገረ ያለ ጉዳይ ነው። በዚህ ላይ ደግሞ መንግስት የወሰነው ውሳኔ በምንም አይነት አማራጭ ሁሉንም ክልሎች ከማፍረስ ይልቅ ከኦሮሚያ ክልል የልዩ ኃይል ውጪ ሌሎችን የማፍረስ እንቅስቃሴ የሚል የሄደበት አካሄድ ብዙዎችን ሲያሳዝን መቆየቱ ይታወቃል። በዚህ በኩል የትግራይ ልዩ ኃይል አሁንም ድረስ ልዩ ኃይል ተብሎ በሚጠራው ወይም ደግሞ የትግራይ ኃይል ተብሎ ተሰይሞ የነበረው እና ሀገርን እስከ ጥግ ድረስ በጦርነት አወቁና ብዙ ችግሮችን ህይወቶችን የቀጠፈ ጦርነት ውስጥ ከቶ የነበረ ልዩ ኃይል ሳይፈርስ እና ከፍተኛ የሆኑ መሳሪያዎቹን ሳያስገባ ወይም ደግሞ በስምምነት መሰረት ገቢ ሳያደርግ ባለበት በዚህ ሁኔታ ላይ የልዩ ኃይል በተለይ ደግሞ የአማራና የአፋር ልዩ ኃይል ትጥቅ ማስፈታት ሂደት ብዙዎችን ያስጨነቀ፣ ያነጋገረ፣ ያወያየ ጉዳይ ነው። ይህን በሚመለከት አንዳንድ እይታዎችን እናጋራችኋለን። ከዛም በተጨማሪ በትላንትናው ዕለት የምክትል ኢታማጆር ሹሙ ይህንን አስመልክቶ አንዳንድ አስተያየቶችን የሰጡበትም ሂደት ተስተውሏል። ባለፈው ሳምንት ማለት ነው። ጀነራል አበባው ታደሰ እንዳለው ከሆነ በተለይ ማፍረስ ሂደቱ የዚህ የልዩ ኃይልን የማፍረስ ሂደት እንደሚቀጥሉበት እና ምንም ማማሻማ ሁኔታ እንደሚፈርስ በግልጽ የተናገሩበት፣ ይሄ ደግሞ ብዙዎችን ለትችት እንዲሰጡ አስተያየታቸውን እንዲሰጡ በር የከፈተ እብሪተኝነት ያሳዩበትን ሁኔታ ነው የተመለከትነው። በጣም ብዙ ሌሎች አነጋጋሪ ጉዳዮች ከሚባሉት ጉዳዮች አንዱ በኢትዮጵያ ባጠቃላይ ላይ ደግሞ በአዲስ አበባ እየተካሄዱ ያሉና የሚካሄዱ አንዳንድ እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች በሙስና ሰበብ የታሰሩ ሰዎች መኖራቸው እንደተሰማ ሆኖ በተጓዳኝ ደግሞ በተለይ በአንድ ብሔር ናቸው ተብሎ መንግስት ሊገለብጡ ነው ተብሎ በጥቃቅን በማንኛውም ቤት ውስጥ ሊገኝ በሚችል በአሁኑ ሰዓት ማለት ነው በጥቃቅን ትንሽ ግጦችና ቦምቦችን ያሳየ ከአማራ ክልል የመጡ ዶክተሮች፣ ፕሮፌሰሮች አሉበት የተባለ ድርጅት ነው መንግስት ሊገለብጥ ሲል ያስኩት ሲል መንግስት ያስተላለፈውን ባሳለፍነው ሳምንት ነበር። በጣም አስቂኝ የሆነ ሁኔታ ነው። ያው እንደሚታወቀው በኢትዮጵያ ውስጥ ሽብርን በመንዛት ነጻነት ማምጣት ይቻላል የሚል አጉል ፍልስፍና ውስጥ የተገባ ይመስላል። ይሄ እጅግ የሚያሳዝብ ጉዳይ ነበር። ቆይታችሁ ከኛ ጋር ይሆን። ከኢትዮጵያ ነገ ባገኘነው ዜና ዝግጅታችን እንጀምር። ሰላም ጤና ይስጥልን ውድ የኢትዮጵያ ነገ ተከታዮች፣ የለተ ቅዳሜ መጋቢት 30/2015 ዓ.ም ከኢትዮጵያ ነገ ዕለታዊ አዳዲስ መረጃዎች እንነግራችኋለን። እስከ መረጃዎቹ ፍጻሜ ድረስ አብራችሁን ቆዩ። ቢሮ መጣ 5 የደህንነት ሰዎች እና አንድ የፌደራል ፖሊስ አለ። እሺ ቢሮ መጣ ናይ ይዘንሽ እንሄዳለን ምናምን ብለው በጣም እያጨናነቁኝ ነው። ምንም የምትቀበለኝ መጀመሪያ የት ነው ዘይ የምትሄድ? በግዴታ ነው ይሁን ይዘውኝ እየሄዱ ነው። ይህንን አታውቅ። በአዲስ አበባ በርካታ ጋዜጠኞች እስር፣ እንግልትና ድብደባ እየደረሰባቸው ነው ተባለ። ኢሰመጉ ትናንት ባወጣው መግለጫ ከሰሞኑ ጋዜጠኞች በጸጥታ አካላት እየተደበደቡ ለእስር መዳረጋቸው ገልጿል። ከታሰሩ በኋላ ያለው አያያዝም ህጋዊነት የጎደለው ነው ሲልም ተችቷል። ኢሰመጉ የኔታ ቲዩብ ዘጋቢ ገነት አስማማው ከትናንት ወዲያ በፖሊሶች ተይዛ ድብደባና እንግልት እንደደረሰባትና አዲስ አበባ ፖሊስ ኮሚሽን ውስጥ ታስራ እንደምትገኝ
እንደምትገኝ ገልጿል። የኢኤምኤስ ዩቲዩብ ጣቢያ ዘጋቢ ሳሙኤል አሰፋ በሸገር ከተማ አስተዳደር ቤታቸው የፈረሰባቸው ሰዎች ለማነጋገር በሄደበት ፖሊስ ከመጋቢት 26 ጀምሮ ሁከትና ብጥብጥ ለማስነሳት ሲሞክር ደርሼበታለሁ በማለት እንዳሰረው ትናንት ማምሻው ባወጣው መግለጫ አስታውቋል። የአማራ ሚዲያ ማዕከል ዋና አዘጋጅ አባይ ዘውዱም ከመጋቢት 27 ጀምሮ በአዲስ አበባ የፌዴራል ወንጀል ምርመራ ቢሮ ታስሮ እንደሚገኝ የጠቀሰው ኢሰመጉ ፖሊስ ተጠርጣሪዎች የሚይዝበትና ከያዘ በኋላ የሚያስተናግድበት መንገድ የሕግ ስርዓቱን የጠበቀና የተጠርጣሪዎች ሰብአዊ መብት ያከበረ እንዲሆን ኢሰመጉ በአጽንኦት ጠይቋል። ቢሮ መጣው አምስት የደህንነት ሰዎች እና አንድ የፌዴራል ፖሊስ አለ። እሺ ቢሮ መጣው ናይ ይዘንሽ እንሄዳለን ምናምን ብለው በጣም እያጨናነቁኝ ነው። ምንም የምትቀበለኝ መጀመሪያ የት ነው ዘይ የምትሄድ? በግዴታ ነው ይሁን ይዘውኝ እየሄዱ ነው። ይህንን አታውቅ በጣም ኢንሰልት እያደረጉኝ ነው። በጣም እየተሳደቡ እየገላመጡኝ ሁሉ ነው ያሉ። ከዚህ በኋላ ምን ሊያደርጉኝ እንደሚችሉ አላውቅም። ልዩ ኃይሉ ፋኖ እና የአማራ ታጣቂዎች በሙሉ ያይን ብሌናችን ናቸው። ትጥቅ ማስፈታት አይደለም ማሰበራሱ የከፋ ዋጋ ያስከፍላል ይላሉ ነው። የአማራ ህዝብና የሰፊው የኢትዮጵያ ህዝብ ጥያቄ ሳይመለስ ከዚህ በኋላ የሚቆም ትግል የለም እየተባለ ነው። በአማራ በኩል በደጀን ከተማ በተቃውሞ መንገድ መዘጋቱ፣ የሀገር አቋራጭ ትራንስፖርት አገልግሎት መቋረጡም ተሰምቷል። ከአዲስ አበባ ወደ ባህር ዳር ከተማ የሚወስደው መንገድ ከትላንት ከሰዓት ጀምሮ ደጀን ከተማ ላይ በመዘጋቱ የሀገር አቋራጭ ትራንስፖርት አገልግሎት መቋረጡ የከተማይቱ አስተዳደር ኃላፊውና ነዋሪዎች ተናግሯል። በደጀን ከተማ በዛሬው ዕለት የንግድ እንቅስቃሴ መቆሙና የአገልግሎት ሰጪ ተቋማት መዘጋታቸውም ተገልጿል። በአማራ ክልል ምስራቅ ጎጃም ዞን ወደምትገኘው ደጀን ከተማ በሚያስገባው መንገድ የተዘጋው የክልሉ ኃይል መበተን የሚቃወሙ ነዋሪዎች እንደሆነ የከተማው የሰላምና ጸጥታ አስተዳደር ጽህፈት ቤት ኃላፊ አቶ አንዳርጌ ዘውዱ ለኢትዮጵያ ኢንሳይደር ተናግሯል። የደጀን ከተማ ወጣቶች ተቃውሟቸው ማሰማት የጀመሩት ከትላንት አርብ ከሰዓት ጀምሮ መሆኑን ኃላፊው ገልጿል። ከቀኑ 10 ሰዓት ገደማ ላይ ተቃውሞ የሚያሰሙ ነዋሪዎች ወደ ከተማዋ የሚያስገባው መንገድ ላይ ድንጋይ በማስቀመጥ የተሽከርካሪዎች ፍሰት እንዲቆም ማድረጋቸው ኃላፊው አስታውቋል። የከተማዋ ኮሙኒኬሽን ቡድን መሪ አቶ ሞኙ ሁዴ አሳየ በበኩላቸው ከደጀን ከተማ መግቢያ በተጨማሪም በከተማው የሚያልፈው መንገድ መዘጋቱም አስረድቷል።
የጀነራል አበባው ታደሰ ቃለ መጠይቅ መነጋገሪያ ሆኗል። ጀነራሉ በፋና ቴሌቪዥን ብቅ ብለው የልዩ ኃይል መፍረስ ወሳኝ ነጥቦች አንስተዋል። ከመሰረቱ የልዩ ኃይል አደረጃጀት ህጋዊ መሰረት የለውም ያሉት ጀነራሉ አደረጃጀቱ የህዝቦች አብሮ የመኖር ባህል ሸርሽሯል ብለዋል። አክለውም ትጥቅፍቱ የተባለ ነገር የለም፣ እንደውም ከታጠቃችሁ ጥይት የተሻለ መሳሪያ ታጠቁ ነው ያለው ሲሉም ተደምጧል። ከጀነራሉ ቃለ መጠይቅ በኋላ በርካቶች የጀነራሉን አስተያየት ሲቃወሙ ተደምጧል። በተለይም ጋዜጠኛ መሳይ መኮንን ጠንከር ያለ ትችት ሰንዝሮባቸዋል። ጋዜጠኛ መሳይ ጀነራሉን በአካል ባገኛቸው አሁን ያለችው ኢትዮጵያ እንድትመጣ ከነበረ ትግሉ ህወሓት በስልጣን ቢቆይ ከዚህ በላይ ምን ይመጣብን ይሆን ብዬ እጠይቃቸው ነበር ብለዋል። የሀገር መከላከያ ሰራዊት ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰ ለብሔራዊ ጣቢያና ለመከላከያ ቴሌቪዥን ቃለ መጠይቅ ሰጥቷል። በዚሁ ቃለ መጠይቃቸው ትናንት ምሽት ለህዝብ ተሰራጭቷል። ጀነራሉ በፋና ቴሌቪዥን የልዩ ኃይሎች መፍረስ በተመለከተ አንኳር ነጥቦች አንስተዋል። ከጀነራሉ ቃለ መጠይቅ በኋላ በበርካቶች የጀነራሉን አስተያየት ሲቃወሙ ተደምጧል። ከመሰረቱ የልዩ ኃይል አደረጃጀት ህጋዊ መሰረት የለውም ያሉት ጀነራሉ አደረጃጀቱ የህዝብ አብሮ የመኖር ባህል ሸርሽሯል ብለዋል። አክለውም ትጥቅ ፍቱ የተባለ ነገር የለም፣ እንደውም ከታጠቃችሁ ጥይቅ የተሻለ መሳሪያ ታጠቁ ነው ያለው ሲሉም ተደምጧል። የክልል ልዩ ኃይል መልሶ የማደራጀቱ ጋር አሁን የተጀመረ ተግባር አይደለም ያሉት ጀነራሉ አክለውም የልዩ ኃይል አደረጃጀቶች ለረዥም ጊዜ ጥናት የተደረገበት ነው ብለዋል። ጥናቱ የክልሎች ልዩ ኃይሎች ጥንካሬ ምንድን ነው ብሎ የተመለከተ ሲሆን የክልል ልዩ ኃይሎች ክልላቸውን መጠበቃቸው፣ ከመከላከያ ሰራዊት ጋር ህይወታቸው አሳልፈው መስጠታቸውና መሞታቸው እንዲሁም መቁሰላቸው በጥንካሬ ተመልክቷል ነው ያሉት። ነገር ግን የልዩ ኃይል አወቃቀር ጉድለት እንደነበረውና ህጋዊም እንዳልነበረ ጀነራሉ ገልጿል። ከሀገሪቱ ህገ መንግስት ሲታይ አወቃቀራቸው ህጋዊ አይደለም፣ ህገ መንግስቱም እውቅና አልሰጣቸውም ሲሉም ተናግሯል። የሀገሪቱ ፖለቲካ ችግር መፍቻ መንገድ አበላሽቷል ያሉት ጀነራሉ በምን አበላሽ የሚለው በእኛ ህገ መንግስት ፖለቲካና ጉልበት አብሮ አይሄድም፣ ለዚህም ፖለቲከኞች በሀሳብ ማሸነፍ ሲያቅታቸው ሌላ በትር አለው ማለት ነው፣ የታጠቀውን ልዩ ኃይል ያነሳል ሲሉ አስረድተዋል። በጥናት ይህ የክልሎች ልዩ ኃይል ልክ አይደለም ከተባለ 4 ዓመት ሆኖታል የሚሉት ጀነራሉ በዚህ ይህን ኃይል መልሰን እናደራጅ የሚለው ውሳኔ እንጂ የተወሰነው ይበተን ትጥቅ እናስፈታው አልተባለም ሲሉ በቃለመጠይቃቸው ተናግሯል። በርካቶች የጀነራሉን አስተያየት ተችተው ሲጽፉ፣ በአንጻሩ የጀነራሉን ቃለ መጠይቅ ደግፈው ሀሳባቸውን አጋርተዋል። ሀሳባቸው ካጋሩት መሃል ጋዜጠኛ መሳይ መኮንን አንዱ ነው። መሳይ እንደሚለው ጀነራሉ በመርህ ደረጃ ያነሱት እሳቸው ህገ መንግስቱ በሚፈቅደው መሰረት ያሉትን የክልል ልዩ ኃይሎች የተመለከተው መከራከሪያቸው ስንለው ስንጮኸው የነበረው ጉዳይ ነው ብለዋል። መሳይ ቀጥሎም ጥያቄው አሁን ለምን ይሄ ሁሉ ዘመን ተቀምጣችሁ ህወሓት ሰሜን እዝ እስኪፈጅበት ጠብቃችሁ በመሃል በመከላከያ ሰራዊት ቁመት ልክ ኦሮሚያ ብልጽግና ልዩ ኃይል ሲያደራጅ ዝም ብላችሁ አልፋችሁ ዘንድሮ ያውም ብርቱ የደህንነት ስጋት በተደቀነበት ጊዜ ላይ ድንገት መታችሁ ልዩ ኃይል ይፍረስ ምን ማለት ነው? ይሄ ጉዳይ ለጀነራል አበባው ሊናገሩት አልቻሉም፣ ጋዜጠኛዋም አልጠየቀቻቸውም ሲል መሳይ ጠንከር ያለ ትችቱን ገልጿል። ጀነራል አበባው አንድ ያልተረዱት ነገር የመታመን ቀውስ የገጠመው ስርዓት የትኛውም የተቀደሰ ሀሳብ ይዞ ቢመጣ ህዝቡ በበጎ ሊመለከተው እንደማይችል ነው ያለው። መሳይ እንደ ውሸታሙ የበጎ ችረኛ በውሸት ቀበሮ መጣ እያለ ጎረቤቶቹን ሲያስደነግጥ ከረመና የእውነት ቀበሮ ሲመጣ የሚያድነው አቶ በጎቹ እንዳስበላ ሁሉ ይህን በስልጠና ያለው መንግስት ሲዋሽና ሲቀጥፍ የከረመ መሆኑን ከእንግዲህ እውነት እንኳን ቢናገር የሚያምነው እንደሌለ ለጀነራል አበባው እንዴት እናስረዳቸው? ብልጽግና ፓርቲ የሚባል የውሸት ቁናን ወክሎ ወይም የስርዓት አገልጋይ ሆኖ ምስክርነት እንደ መስጠት አሳፋሪ ተግባር የለም። ጀነራል አበባው ስለ ሰላም አብዝተው ይናገራሉ። ቃለ መጠይቁን ከሰጡት መከላከያ ሚኒስቴር አጥር ብዙም ሳይርቅ ኮልፌ አካባቢ ትርምስ አለ። እዚያው አዲስ አበባ ኢትዮጵያን የቤት እቃቸው ተሸክመው በረጅም ሰልፍ ሀገር እየለቀቁ መዳረሻ በሌለው ጉዞ ይታያሉ። ከጫንጮ እስከ ደራ ስርዓት አልበኝነት ነክሶ አፍኖ ሚሊዮን ብሮች መጠየቅ ፍቃድ በማይወጣለት ስራ ከሆነ ሰንብቷል። ብልጽግና ወይም ሸኔ አዲስ አበባን ዙሪያ እንደ ታቦት ይዞራት ከጀመረ ከርሟል ሲል ገልጿል። አክሎም ጀነራል አበቦ ስለ የትኛው ሰላም እንዲህ ጥርሳቸው ገጥመው ረገጥ አድርገው እንደሚናገሩት ሊገባኝ አልቻለም። ኢትዮጵያ አሁናዊ ሁኔታ እንዲህ ደረት ገልብጦ የሚያስነግር አይደለም። በፍጹም እውነት ለመናገር አንዳንዴ አሁን ያለንበት አስፈሪ ሁኔታ
መመረምርና ብልጽግና ኢትዮጵያ ሲረከብ ወደ ነበረችበት ቦታ ቢመለሰልን ትልቅ ውለታ ነው እስከማለት ደርሻል ያለው ጋዜጠኛ መሳይ ኢትዮጵያ ዋና ችግር ራሱ በስልጣን ላይ ያለው አገዛዝ መሆኑን ጄኔራሉ አያውቁትም ማለት አይቻለም ብሏል። በዚህም ቢባል በዚያም ኢትዮጵያ የሰላም ጦት መነሻዋ ከኦሮሚያ ብልጽግና መራሹ መንግስት የሚመነጩ አደገኛ ትርክቶችና እርምጃዎች ናቸው። እነዚህ እዚያም የሚታዩ ቀውሶች በስርዓቱ አቅም ማነስና የራይ ጦት እንዲሁም ሌብነት ምክንያት የተከሰቱ ናቸው። የሌሎች ቡድኖች አስተዋጽኦ ቢኖረውም ሁሉም ነገር ካልተቀለሉ ካላግበሰበስኩ የሚል ደከት ያጣ ስግብግብነት ውስጥ ዘው ብሎ የገባው የኦሮሚያ ብልጽግና የተነሳ የተዘፈቅንበት አረንቋ መሆኑን በግልጽ መነጋገር ያስፈልጋል። ጄኔራል አበባውን ፈልጌ ያጣዋቸው እዚህ ጉዳይ ላይ ነው። እስቲ ቀና ብለው አዲስ አበባ ዙሪያን ይመልከቱ። እውነት እንዲህ በፉከራና በልበ ሙሉነት የሚናገር ቁመና ላይ ደርሰናል ማለት ይቻላልን? ጄኔራል አበባው ስልጣን የሚገኘው በምርጫ ብቻ እንደሆነ ነግረውናል። አንድ የዘነጉት ነገር ግን ቃሉን ያላከበረ ምረጡኝ ብሎ ድምጽ ላላገኘው ቃል ኪዳን ያልተገዛ ስርዓት እኮ በህዝብ የተቃውሞ ሊወገድ ይችላል። ይህ ኃጢአት አይደለም፣ ወንጀልም አይደለም። ቃሉን ያላከበረውና ህዝብን ፍላጎት ደፍጥጦ የዘረፈው ያለው ስርዓት ከጊዜ በፊት እንዲወርድ የሚያደርግ ህዝብ ንቅናቄ እንደ ኃጢአትና ወንጀል መቁጠር ለጄኔራል አበባው ለህገ መንግስቱም ታማኝነትን የማረጋገጥ ያህል መወሰዱ ያሳዝናል። መንግስቱን እኮ ያጣሱት አለቆቹ ናቸው። ህዝብ እየፈናቀሉ አይን ባጣ ሀገር በአጥንቷ ባስቀሩት ዘረፋ ውስጥ የተዘፈቁት እኮ እርሶ የሚጠብቋቸው የፖለቲካ አመራሮች ናቸው። ህገ መንግስቱን እነሱ ሲያፈርሷት ተፈቅዶላቸው ነው ማለት ነውን? ጄኔራል አበባው ጌታ ለመቀየር ዋጋ አልከፈሉም። ህዋቶች በዚያ ልክ አዋርደው በጡረታ ስም ሲያሰናብቷቸው ለህዋትና ለእምነታቸው በሀቅ በመቆማቸው የከፈሉት ዋጋ በመሆኑ ምንጊዜም ከህሊና ዕዳ ነጻነት ይሰማቸዋል ብዬ አምናለሁ። ታዲያ አሁንስ ጌታ ተቀየረ እንጂ የኢትዮጵያ እኮ ያው ማጥ ውስጥ ናት ሲል መረር ያለ ትችቱን ጋዜጠኛ መሳይ መኮንን ገልጿል። ባህር ዳርን ጨምሮ በአማራ ክልል በርካታ አካባቢዎች የኢንተርኔት አገልግሎት ተቋረጠ። በወልዲያ ከተማ ዙሪያ በቅርብ ርቀት በምትገኘው ጎብዬ ተብላ በምጠራበት ቦታ በልዩ ኃይሎችና በሀገር መከላከያ ሰራዊት መካከል ተኩስ ተከፍቶ ቁጥራቸው ያልታወቀ የሰው ህይወት ማለፉም ተሰምቷል። ከትናንት ጀምሮ በይፋ እንደተጀመረ የተገለጸው የክልሉ ልዩ ኃይል በማፍረስ ወደ ሌሎች የጸጥታ መዋቅሮች ማስገባት እንቅስቃሴ ከመጋቢት 28 ቀን 2015 ጀምሮ ባህር ዳር፣ ጎንደርና ወልዲያን ጨምሮ በተለያዩ አካባቢዎች ውጥረት መፍጠሩም ሰምተናል። በወልዲያ ከተማ ዙሪያ በቅርብ ርቀት የምትገኘው ጎብዬ ተብላ በምጠራበት ቦታ በልዩ ኃይል አባላትና በሀገር መከላከያ ሰራዊት ተኩስ ተከፍቶ የሞቱ ሰዎች መኖራቸውም እየተወራ ነው። ከትናንት ቀን 9 ሰዓት ገደማ ጀምሮ በአካባቢው የተኩስ ልውውጥ የነበረ ሲሆን በአሁኑ ወቅት በወልዲያና አካባቢው የኢንተርኔት አገልግሎት ተቋርጦ ይገኛል። በተመሳሳይ በጎንደርና ባህር ዳር ከተሞች ውስጥ ኢንተርኔት አገልግሎት ተቋርጦ የተደረገ ሲሆን የጎንደርና ባህር ዳር ከተማ መካከል የምትገኘው ወረታ ከተማ በደብረ ታቦር ከተማ ኢንተርኔት እየሰራ እንደሆነ ታውቋል። በቪፒኤን መተግበሪያዎች አማካኝነት ከአንድ ወር በላይ በከፊል ሲሰራ የቆየው የኢንተርኔት አገልግሎት ከትናንት መጋቢት 28 ቀን 2015 ዓ.ም ጀምሮ በጎንደር በባህር ዳርና በወልዲያ ከተማ አገልግሎት ሙሉ በሙሉ ያቆመ ሲሆን ዋይፋይ ብቻ እየሰራ መሆኑም ሰምተናል። በሶስቱም ከተሞች ኢንተርኔት አገልግሎት ውጪ የስልክና የአጭር ጽሑፍ መልእክቶች ክፍት ናቸው። በትናንትናው ዕለት ከረፋት ጀምሮ ከባህር ዳር ወደ ጎንደር የሚወስደው መንገድ በመከላከያ ሰራዊት ተዘግቶ ነበር። መንገዱ ተዘግቶ የነበረው በደቡብ ጎንደር ወረታ ከተማ ላይ ሲሆን ከመንገዱ በቅርብ ርቀት ላይ ትልቅ የአማራ ክልል ልዩ ኃይል ካምፕ ይገኛል። ከደብረ ታቦር ወደ ባህር ዳር እና ጎንደር የሚገነጠለው መንገድ በመከላከያ ሰራዊት አባላት ተዘግቶ ተሽከርካሪዎች እየተመለሱ እንደነበር እና በነዋሪዎች ላይ መጉላላት መፍጠሩን እየተሰማ ይገኛል። የመንግስት ኮሚኒኬሽን አገልግሎት ትናንት ምሽት ባወጣው መግለጫ በአማራ ክልል በሚገኙ የተወሰኑ የልዩ ኃይሎች ውስጥ በአንድ በኩል የመልሶ ማደራጀት ስራውን አላማውን በአግባቡ ባለመረዳት፣ በሌላ በኩል ደግሞ የጥፋት አጀንዳ አራጋቢዎች ሆን ብለው በሚነዙት የሐሰት ወሬ በመጥለፍ ሂደቱን የሚያውጉ ተግባራት ታይተዋል ሲል ገልጾት ነበር። ከቀናት በፊት የልዩ ኃይሉ ትጥቅ መፍታት ጉዳይ አስመልክቶ አብን ባወጣው መግለጫ የክልሉ ልዩ ኃይል ማፍረስ ክልሉን የአሸባሪዎች መፈንጫ ለመሆን መንገድ ማመቻቸት ነው ሲል ተቃውሞት ነበር። አብን በመግለጫው ላይ የአማራ ክልል በአንጻራዊነት ከሌሎች ክልል የተሻለ ሰላም ያለው
የአማራ ልዩ ኃይል በሰርጎ ገቦችና በአማጺ ኃይሎች ያለው የሰላም ኃይል የበላይነት ነው ብሎ ነበር። በአሁኑ ሰዓት የአማራ ልዩ ኃይል ትጥቅ ለመፍታት የተወሰነው ውሳኔ እንደወረደ መቀበል አደገኛ መሆኑን ተጨባጭና አሳማኝ ምክንያት በማቅረብ በመግለጫው ኮንነዋል። ይኸው መግለጫ በወጣ በ24 ሰዓት ባልሞላ ሁኔታ በህወሓት የሚደገፉ ታጣቂዎች የክልሉ መንግስት ያቀረበው የሰላም ጥሪ አንቀበልም አሉ የሚል መረጃ ወጥቶ ተመልክተናል። የመንግስት እንቅስቃሴ ተከትሎ በአማራ ክልል የተለያዩ አካባቢዎች በክልሉ ልዩ ኃይልና በፌዴራል የጸጥታ ተቋማት መካከል ከፍተኛ ውጥረት መፍጠሩን ተገንዝቤያለሁ ሲል የአማራ ብሔራዊ ንቅናቄ መግለጹ ይታወሳል። የልዩ ኃይሉ ቀጣይ የዕጣ ፈንታ ከአመራሮች፣ ከመላው ሰራዊቱ አባላት እና ክልሉን ከህዝብ ጋር የሚደረግ ውይይትና የጋራ መግባባት ብቻ እንዲወሰን አብን በመግለጫው በጥቅ ቢያሳስብም የመንግስት ኮሚኒኬሽን ውሳኔ ላይ ከልዩ ኃይል አመራሮች ጋር ውይይት ተደርጎበታል ብለዋል። የአማራ ክልል ልዩ ኃይልን በኃይል ትጥቅ እያስፈቱት ነው። የአማራ ክልል ልዩ ኃይል ትጥቅ እንዲፈታ እየተደረገ ነው። ዛሬ በተለያዩ የአማራ ክልል አካባቢዎች መከላከያ ሰራዊት በኃይል ለማስፈታት በወሰደው እርምጃ ግጭቶች መፈጠራቸው እየተሰማ ነው። በሰሜን ወሎ ጉቤ፣ በደብረ ታቦርና ዳንሻ መስመር ዛሬ ጠዋት ህይወት የጠፋባቸው ግጭቶች በመከላከያ ሰራዊትና በአማራ ክልል ልዩ ኃይል መሃል ግጭት መፈጠሩን እየተሰማ ነው። የፌዴራሉ መንግስት በአማራ ክልል ይህን ውሳኔ ለማስፈጸም ልዩ ተልዕኮ የተሰጠው የመከላከያ ልዩ ኃይልን ማስገባቱም ታውቋል። ነገሮች በፍጥነት እየሆኑ ነው። በአማራ ክልል ባለስልጣናትም ሆነ በፌዴራል መንግስት ይህን መረጃ በማስተባበልና ምንም እየተደረገ እንዳልሆነ በመግለጽ ህዝብን እየዋሹትና እያደናገሩት ነው። ልዩ ኃይሉን ትጥቅ የማስፈታት እንቅስቃሴ ጀምሯል። በርካታ የልዩ ኃይል መሳሪያዎች መወሰዳቸውም ተሰምተዋል። በአንዳንድ አካባቢዎች ልዩ ኃይሎች መሳሪያቸውም አስረክበዋል። ከፌዴራል መንግስት የተላከውና በጀኔራል አበባው ታደሰ የተመራው ከብዙ ማግባባት በኋላ የክልሉን ባለስልጣናት ማሳመን መቻሉም ተሰምቷል። ሆኖም መሳሪያ የማስፈታት እንቅስቃሴ የክልሉ አመራሮች ክፉኛ ተቃውሞ ገጥሞታል። ጉዳዩን በተመለከተ አስተያየቶች በስፋት እየሰጡ ነው። በዶክተር አብይ በቀጣይ ጊዜ በስልጣን የሚያሰጋጅ የአማራ ክልል ኃይልን በስጋት የታጠረ ክልል ለታጣቂ አደገኛ ውሳኔ ነው የሚል አስተያየቶች በስፋት ተደምጧል። ከቀናት በፊት የልዩ ኃይልን ትጥቅ የመፍታት ጉዳይ አስመልክቶ አብን ባወጣው መግለጫ የክልሉ ልዩ ኃይል ማፍረስ ክልሉን የአሸባሪዎች መፈንጫ ለመሆን መንገድ ማመቻቸት ነው ሲል ተቃውሞት ነበር። አብን በመግለጫው ላይ የአማራ ክልል በአንጻራዊነት ከሌሎች ክልል የተሻለ ሰላም ያለበት ክልል ሊሆን ያስቻለው የአማራ ልዩ ኃይል በሰርጎ ቦችና በአማጺ ኃይሎች ላይ ያለውን የሰላም ልዩነት የበላይነት ነው። በአሁን የሰዓት አማራ ክልል ልዩ ኃይል ትጥቅ ለማስፈታት የወሰነው ውሳኔ እንደወረደ መቀበል አደገኛ መሆኑን ተጨባጭና አሳማኝ ምክንያት በማቅረብ በመግለጫው ኮንኗል። ይህ መግለጫ በወጣ 24 ሰዓት ባልሞላ ሁኔታ በህወሓት የሚደገፉ ታጣቂዎች የክልሉ መንግስት ያቀረበውን የሰላም ጥሪ አንቀበልም አሉ የሚል መረጃ ወጥቶ ተመልክተናል። ከዚሁ ጋር ተያይዞ የአማራ ክልል ልዩ ኃይል ትጥቅ መፍታት ተከትሎ ህወሓት ወልቃይትን አስመልሰው የሚል አዳዲስ ምልመል ወታደሮችን እየመለመለ እንደሚገኝም ታውቋል። ከዚህ በተጨማሪም ጠንካራ በበርካታ የክልል አካባቢዎች ላይ ጠንከር ያለ ስልጠናና ልምምድ እያደረገ እንደሚገኝም ተሰምተዋል። ህወሓት እንደ አዲስ በርካታ ወጣቶች እንደ አዲስ ስልጠና እንዲገቡ ምልመላ መጀመሩም የደህንነት ምንጮች እያሰሙ ናቸው። እንደሚታወቀው በፕሪቶሪያው ስምምነት ህወሓት ትጥቅ ይፍታ የሚል አንዱ አካል ነበር። አብዛኛው የህወሓት ተዋጊዎች በስምምነቱ መሰረት ትጥቃቸው ፈተው የሚሰጣቸው ካሳ መሰረት ወደ መሀል አገር ለመምጣት ፍላጎት የነበራቸው ቢሆንም ነገር ግን ሰሞኑን ከፌዴራል መንግስት የወጣው ትዕዛዝ ባሉት የነፍስ ወከፍ የቡድን መሳሪያዎች በእጃቸው እንዲቆይ ተነግሯቸዋልም ተብለዋል። ህወሓት በሐሰት በጦርነት ምክንያት ከአማራ ክልል የተፈናቀሉ የሚል በመቶ ሺዎች የሚደርስ ሪፖርት ሲያቀርብ የነበረ ሲሆን ከተለያዩ የትግራይ ክልል በማሰብ ተዋግተን ወልቃይትን ማስመለስ አለብን በሚል የጦርነት ዝግጅት ላይ ነው። ይህ የሆነ ባለበት ሰዓት የአማራ ልዩ ኃይል ትጥቅ ይፍታ መባሉን በርካቶቹን ስጋት ውስጥ ከቷል። አረንዴነሽ አንቺ አገር እንዴት ነሽ? አድማጮች እንግዲህ እንደሰማችሁት ነው። በተለይ በጋዜጠኞች ላይ የተደረገ ያለው ወከባ እጅግ አሳዛኝ የሆነ ነገር ነው።
እችን ወጣት ጋዜጠኛ እንዴት ያንገላቷት እንደነበረ ያያችሁት ጉዳይ ነው ብለን እንገምታለን። በተለይ በዚህ አይነት ሁኔታ ትግስት አስማማው እንደዚህ አዋክበው ያሰሩበትን ሁኔታ ነው ያየነው። ይሄ ሁሉ ሲሆን እንግዲህ ምን ያህል የደህንነት ሀገርን የሚጠብቅ የነድነት ክፍል እንግዲህ ስልኩን ተቀብሏታል። እያወራች ነበረ። ስልኩን ተቀብሎ ኪሱ ውስጥ ከቶ ነው እንግዲህ ስልኩ መዘጋቱን እንኳን አያውቅም። እንደዚህ አይነት ሀገር የሚጠብቅ ተብሎ የሚቀመጥ የደህንነት ክፍል የዚህ አይነት እንዝህላልነት ምን ያህል እንዝህላል እንደሆነ እያሳየበት ሂደት ነው የተመለከት ነው። እጅግ የሚያሳዝን ነገር ነው ያየነው በዚች ልጅ ላይ። እንግዲህ የሌሎቹን ደግሞ እግዚአብሔር ይወቅ። በዚህ ላይ ይህንን ጽሁፍ ወይም ደግሞ ድምፅ ከመውጣቱ በፊት ይሄንን ያየ አንድ ተራ ግለሰብ መንደር ከመንገድ ውስጥ ከመንደሩ ውስጥ የነበረ ግለሰብ አንድ ተራ ሰው በፌስቡክ ላይ ታውቆ ነበር። ስሟን አልነገረችም የሆነች ልጅ እየደበደቡ እየቀጠቀጡ ወስዷት ብሎ ወጥቶ ማን ትሆን በጣም ስጋት ውስጥ እኔ ራሴ ስጋት ውስጥ በቃ ጋዜጠኛ ነኝ ብላለች ነው ያለው ልጁ። እንዳየሁት በጣም አዝኜ ነበር። እና ያው እንግዲህ እንደፈረደባታችን መስከረም ነው ወይ አንድ እንቺ ልጅስ ተመልሳ ገብታ ይሆን ማዓዛ ገብታ ተመልሳ ይሆን የሚል ስጋት ውስጥ ሁሉ ገብቼ ነበር። ከሰዓታቶች በኋላ እቺ ልጅ መሆኗ ታወቀ። የኔታ ቲዩብ ጋዜጠኛ ነች። እንግዲህ ላለቋ ሁሉ ደውላ ለምታውቀው ሰው እርግጠኛ አይደለሁም፣ ላለቋ መስሎ ነው የተሰማኝ። ሁሉ ደውላ ያለ የተደረገበትን አሳውቅልኝ ስትል ገለጸች። ባለቤቷ ይሁን ላለቋ ይሁን አላቅም። ያለበትን ሁኔታ ግን እጅግ በሚገርም መልኩ እሷ ይሄ ተጋለጠ። እንግዲህ እንደዚህ አይነት ተራ ሰዎች መሆናቸው በነገራችን ላይ ቪዲዮ ይሄ ድምፅ ተቀርጾ የተቆረጠ ሙሉን ባትሰሙት ነው የሚሻለው። ማለት በጣም ዘግናኝ የሆነ ነገር ነው። ለእናንተ ይመጥናል ብለን ያለው ይህን ያቀረብ ነው። ግን በጣም ከዛ ቀጥሎ ያሉት ንግግሮች ይብሳሉ። የአካባቢ በዘር በጎጥ የጠሩ የተሳደቡበት ሂደት ነው ያስተናገደው። ያ ቪዲዮ ያ ኦዲዮ በጣም የሚያሳዝን ነገር እንደነበረበትም ነው ያየ ነው። ይሄ እንግዲህ ምን ያህል እንደው ያ ልጅ እንደሚገልጸው ማለት ነው እንደ በቅሎ መካን የሆነ ድርጅት ምንም አይነት ሰው ሊያፈራ የሚችል የተዘጋጀ ያልሆነ ዝግጁ ያልሆነ ድርጅት መሆኑ ነው የሚያሳየ ነው ማለት ይቻላል። እንግዲህ እንደዚህ ጋዜጠኞች እንደዚህ ሲዋከቡ አዲስ ነገር አይደለም። ግን እንደዚህ አይነት ደግሞ አይን ያወጣ ጥርስ ያገጠጠ የማይመርጥ እኔ እንደዚህ አይነት ዩቱበሮችንም እየተከታተለ ማሰር ምን አይነት ጥቅም እንደሚሰጠው በመለስ አልተጠቀምም እኮ። መለስ እኮ ዋና እንደ ፕሮጀክት አድርጎ ጋዜጠኞችን ማሳደድ፣ ማሰር፣ ወደ ውጭ እንዲወጡ ማድረግ እንደ ስትራቴጂ ይጠቀምበት ነበር። ግን ዋጋ የለውም ምንም እንደምንም ብለው አሯሩጠው የጣሉት የፕሬስ ልጆች ዋናዎቹ ሆነው ተገኙ። እንደዛ ሲያሳደዳቸው የነበሩ ሰዎች አሁን የምታያቸውን ማናቸው ሚዲያ ላይ የምታያቸው ልጆች የፕሬስ ልጆች ናቸው ለአለፉት 20 ዓመታት ማለት ነው። እና ይህ የኢህአዴግ ስርዓት አብዮታዊ ዲሞክራሲያዊ ስርዓት እንዲገረሰስ ካደረጉት ዋና ተጠቃሾች የፕሬስ ልጆች ናቸው። በማናቸው መልኩ በፖለቲካ ድርጅትም በሉት በሚዲያም በሉት በተቋማትም በመገንባትም በሉት እነኚህ የፕሬስ ልጆች ናቸው ውጤት አምጥተው በብዙ ተሳትፎ ሲያደርጉ የነበሩት ለ20 ዓመት። ያ ውጤት ነው እንደዚህ አይነት መንግስት ለውጥን የሚያመጣው ማለት ይቻላል። አሁንም ያለውን እንደዚህ አይነት ሁኔታ ነው እየተከሰተ ያለው። አንዳንድ እያለ ወጥተዋል፣ መጨረሻ የቀሩትም አሁን ወጥተዋል። ይሄ መንግስት በትክክለኛ ለሀገር የሚሰራና ሀገርን ከመውደም ወደ ኋላ ማይል መሆኑን የተረዱ ብዙ ጋዜጠኞች አሉ። ግን እንደዚህ በዩቱብ ውስጥ እየወጡ አስተያየታቸውን የሚሰጡ ሰዎችን ሳይቀር በየመንደሩ እየወሰዱ ማሰር፣ ያ ብቻ አይደለም፣ እነኚህ ሰዎች ሲታሰሩ ካዩና ቪዲዮ ከቀረጹ የቪዲዮ ቅራጮችንም ድራሽ ማጥፋት ምን እንደሚባል አላውቅም። ምንም እነኚህ አንድ እንግዲህ በመንገድ ላይ የሚሄዱ ሰዎች ቪዲዮ ሲያነሱ አሁን ይቺ ልጅ ስትታሰር የነበረውን ሁኔታ የመሰከረ ልጅ ቀድሞ እሷም ድምፁ ከመውጣቱ በፊት የመሰከረው ልጅ ቅድም ያነሳሁት ልጅ እንደገለጸው ከሆነ በፌስቡክ ላይ ልጅቷ ድረሱልኝ፣ የት እንደሚወስዱኝ ያቁም፣ አሳውቁልኝ፣ ጋዜጠኛ ነኝ ብቻ ነበር ያለችው። እና በዛ በምትልበት ሰዓት ቪዲዮ የሚያነሳ ሰው ካለ እንግዲህ አስቡት፣ እነኚህ የደህንነት ሰዎች ናቸው። ቪዲዮ የሚያነሳ ሰው ካለ በጥይት አናቱን በለው እያሉ ሲያስፈራሩን ነበረ ነው ያለው። እንግዲህ ምን አይነት እኔ አሁን ጋዜጠኞች ውስጥ እሺ የሆነ ነገር አለ እንበል፣ ዩቱበሮችንም የሆነ ነገር ስጧቸው፣
እንዴት አይነት በምን አይነት መለኪያ በመንገድ ላይ ቪዲዮ የሚያነሳ ሰው በጥይት በላ ይባላል? እንግዲህ ለሌላው ምን ያህል ጠንክ እንደሆነም የሚያሳይ ነገር ነው። እጅግ የሚያሳዝን ታሪክ ነው ያየነው ማለት ይቻላል። እጅግ የሚያሳዝን ታሪክ ነው። አድማጮች የምትከታተሉት በሲኤፍአርኦ 100.5 ኤፍኤም ላይ የሚተላለፍላችሁን መለከት የኢትዮጵያ ሬዲዮ ነው። ከዚህ በማስቀጠል ደግሞ እንግዲህ የአማራ ልዩ ኃይል ሁኔታ ነው። በአንኳር ሆኖ ከሰነበቱ ጉዳዮች አንዱ የአማራና የአፋር በተለይ መፍረስ አይገባቸውም ከሚባሉት የሶማሌ በዚህ ሰዓት ላይ ማለት ነው። በዚህ ሰዓት ላይ እንደ ፕሪንሲፕል ከዚህ በፊት ያለንን አቋም ገልጸናል። ነገር ግን በዚህ ሰዓት ላይ የመፍረስ ሂደት ያው አደጋ ተጋልጦበታል። ግን አንዳንድ ጊዜ ደግሞ ሂደቶች ሲመጡ ሰከን ብሎ ማሰብ አስፈላጊ ነው ብዬ አምናለሁ። ያ መሰለኝ ችግር ውስጥ እየከተተን ያለው እነሱም ደግሞ ያንን ታርጌት አድርገው ነው የሚያደርጉት። አሁን አይታችሁ ከሆነ በተለያዩ የመገናኛ ብዙሃን የሚጮኋሉ፣ እንዳታፈርስ፣ ራዘ ጥይትን ያዝ፣ ሸፍት፣ እንደዚህ። ይሄ ራሱ የሚከፋፍል ሀሳብ ነው። ይሄ ነገር በምርጫ 97 ታይተነዋል፣ ህዝቡን ሲያዋክብ። አሁን ይሄ ልዩ ኃይል በተለይ ደግሞ የአማራ ልዩ ኃይል ታርጌት ተደርጓል። በኢንተርናሽናል ኮሚኒቲ በተለይ የአሜሪካ መንግስት ታርጌት ተደርጓል። የአብይ መንግስት አጎብድዶ እግር የሳመበትም አንዱ እንትን ይሄው ነው። ይሄው የአማራ ልዩ ኃይል ጉዳይ ነው። አማራ ልዩ ኃይል መኖሩ በሀገሪቱ ያለውን የአንድነት ሂደት ያሰባስብብኛል የሚል ስጋትም በተለያየ መልኩ በተለያዩ ፈርጁ እየታየ ነው። ይሄ ሁኔታ ሲታይ በዚህ በኩል ደግሞ የወልቃይት ጉዳይ አለ፣ የኤርትራ ጉዳይ አለ፣ ሱዳን ጋር የሚገኝ ቦርደር ጉዳይ አለ። እነኝነ ሁኔታዎችን ስናያቸው ምን ያህል አደጋ ላይ እንደተጣለ ግልጽ ነው። ኦኬ፣ አሁን እንዳይፈጠር ይሄ ነገር እንዳይሆን ብዙ ውትወታዎች ተደርገው ሊሆን ይችላል። አሁን ግን እርምጃ መወሰድ ጀምሯል። የአማራ እንትኑም የክልሉ ተባባሪ ሆኗል። አማራ ነኝ የሚለው ጀነራልም ተባባሪ ሆኗል። ምክትል ኤታማዦር ሹሙ፣ ምክትል ሊቀመንበሩ፣ ምክትል ፕሬዚደንት፣ ጠቅላይ ሚኒስትሩ። በዚህ አንጻር ስልጣን የያዘ በእጁ መሳሪያ የያዘ ብዙ ኃይል ያለው መከላከያ ሰራዊት እዚህ ኃይል ላይ ሊዘምትበት ነው። ዘምተውበታልም፣ ያው እያስገደደ እያስፈታና አንዳንድ የሚታሰሩትንም በማሰር ላይ እንዳለ እየሰማን ነው። በዚህ ሂደት ላይ ምንድን ነው ሰከን ብለን ማሰብ ያለብን የሚለው ላይ ግን የተጠና አካሄድ የያዘ አይመስለኝም። በተለይ እንዳይፈርስ የሚፈልገው ክፍል አስረጅ ብዙ ነገር ማቅረብ ይቻላል። ይሄ ወከባው፣ ሸፍት፣ እንዳትሰጥ ጥይትን ምናምን የሚባል ነገር ልክ ፋኖ እንደተደረገው ማለት ነው። ያ ነገር ግን ፋኖን አላዳነውም። ፋኖን አድኖት ቁጭ አላደረግም። መሸፍቶ መሳሪያውን ይዞ ቁጭ እንዲል አላደረግም። ሲስተማቲካል የሆነ አያያዝ ካልተያዘ በስተቀር አቶ ገዱ ከዚህ በፊት ሲያትል መጥቶ እንዳለው ሚሊሻውንማ ምናችን ሞኝ ነው ትጥቁን አናስፈታውም እንዳለው ፈትቻለሁም ብሎ ይሁን ምንም ብሎ ይሁን መሳሪያውን ዝብ ይዞ ቤቱ ቢገባ አንደኛ ቴክኒክ መኖር አለበት። ሁለተኛ ልዩ ኃይሉ ራሱን የሚያገናኝበት ሰንሰለት ማበጀት አለበት። ያንን ሰንሰለት ካልሰራ አሁንም እጅግ የበዛ አደጋ ላይ ነው የሚወድቀው። ያ ካልሆነ ደግሞ ልዩ ኃይሉ በሶስት መንገድ ይፈርሳል ብዬ እገምታለሁ። አሁን በኃይል ተጀምሯል። ይሄ በኃይል የተጀመረ ነገር በሶስት ነገር ይፈርሳል ብዬ እገምታለሁ። ወደ ሶስት አቅጣጫ ይሄዳል። አንድ የተወሰነው ወደ መከላከያ ሊገባ ይችላል፣ ወይ ወደ ፖሊስ ሊገባ ይችላል። የተወሰነው ኃይል በግድም ሆነ በግድ ስም ሳይሆን የተወሰነው ሊሸፍትም ይችላል። የተወሰነው ሸፍቶ ሊወጣ ይችላል። የተወሰነው ደግሞ ቤቱ ሊሄድ ይችላል። ይሄንን አይነት መከፋፈል እንዳይከሰት ምን መደረግ አለበት ተብሎ ግን የተጠና የአማራ ልዩ ኃይል ደጋፊ የሆነ ኃይል እንቅስቃሴ አላየሁም። እነኚህ ነገሮች ተግባራዊ ይሆናሉ። አሁን ባለው ነባራዊ ሁኔታ እነኚህ ነገሮች እየመጡ ነው። ለዚህ መፍትሄ ማበጀት ካልተቻለ በምንም አይነት ተአምር ልናድነው አንችልም። ወደ ሶስቱ አቅጣጫ ነው የሚሄደው። የተወሰነው መከላከያ ይገባል፣ የተወሰነው እዛ ይገባል፣ የተወሰነው ቤቱ ይገባል፣ የተወሰነው ይሸፍታል። ግን ምን ያህል እርባና ያለው ስራ ይሆናል፣ ምን ያህል እርባና ያለው ውጤት ያመጣል የሸፈተው እግዚአብሔር በአሁኑ ሁኔታ የሚሆን አይመስለኝም። ውጤት ለማውጣት የሚችል አይመስለኝም። ይህንን ሁኔታ ስገነዘብ ነው በጣም ስጋት ውስጥ የከተተኝ። የልዩ ኃይሉ በጣም አሳምነው ጽጌ በህይወቱ ትልቅ ሀብት ጥሎ የሄደው እንግዲህ ሜሱን እዛ አካባቢ የነበረው ሜስ እንደተጠበቀ ሆኖ ትልቅ ሀብት ግን አደራጅቶ የሄደው ልዩ ኃይሉ ነው በጥሩ ሁኔታ በበቂ ሁኔታ። ያንን ልዩ ኃይል ማፍረስ እጅግ አደጋ ነው። ይሄ ልዩ ኃይል አቤት ብሎ ሲጠራ የሚመጣበትን መስመር ካላዘጋጀን አሁንም እጅግ አደጋ ውስጥ ይጥላል። ለዚህም ነው አንደኛ አንዱ ቢሆንና ስኬታማ ቢሆን መፍረሱ እንደዚህ ለሶስት አቅጣጫ መሄዱ ካልቀረ ሰራዊት ውስጥ ተሰግስጎ የበታችም ይሆን የበላይ ቦታ ላይ ይዞ
መቀመጥ የሚችልበት ሁኔታ ቢመቻች ያንን ሁኔታ በቅንነት ተቀብሎ እንግዲህ አይተናል እነ ጀነራል የኦነግ አባላቶችን ይዞ ሄዱ ጀነራሎች እነ ጎፋ ጀነራል ጎፋ ይመስለኛል ጎፋ ያና ይመስለኛል እንደዚህ ሁለት ሶስት ጀነራሎች ናቸው ኮሎኔሎች ጭምር ይዘው ሄዱት ወደ አስመራ ጦር ይዘው የገቡት ወደ ኤርትራ ስለዚህ ምን ያህል ጊዜ እንደወሰደባቸው ሁሉም ኦነጎች ናቸው እንግዲህ ምን ያህል ጊዜ እንደወሰደባቸው አይተናል እና ያን አይነት ቴክኒክ ለመጠቀም የሚያስችል ሰንሰለታ በጅቶ ቢቀመጥ ቢበትኗቸው መገናኘት የሚችሉበት በርካታ ሂደት አለ በዛ ላይ ደግሞ ምንም ነገር በአማራ ክልል ላይም ሆነ በአፋር ክልል ላይ ሊከሰት የሚችሉ አደጋዎች ሲመጡ የመሰባሰብና ትዕዛዝ ለመቀበልም የማለትም ሂደት ሊኖር ይችላል ይህንን ቅስቀሳዎችን ለመታደግ የሚያስችል ስትራቴጂ ነድፎ መከላከያን ቢቀላቀሉ አንዱ አማራጭ ሊሆን ይችላል ወደድንም ጠላልንም በሶስት አቅጣጫ ስለሚሄድ የበለጠው ጠቃሚው ይሄ ብቻ ነው ብዬ ነው የታየኝ እስካሁን ድረስ ያንን ነገር ማድረግም ይቻላል መሰለኝም ስለዚህ ልዩ ኃይሉ ለሶስት ይከፈላል ብዬ ነው ማምነው ግን ባይሆንና ቤቱም የገባው የሸፈተውም ወደ መከላከያ የገባውም ሰንሰለት አበጅቶ የሚሄድበትን መስመር ቢያዘጋጅ እጅግ መልካም ነው ብዬ ገምታለሁ ካልሆነ ግን መከላከያ ጋር አንገቱን ደፍቶ ገብቶ የራሱን ሰንሰለት ማበጀት የሚችልበት ሁኔታ በቀላል ይመስለኛል ያለ ለማድረግ ምክንያቱም ከዚህ በፊት ጀነራል ተፈራ ማሙ አድርገውታል ያው መንግስትን ለመገልበጥ ተብሎ 9 አመት የታሰሩበት አንዱ እንትን የተወሰኑ ሰዎች ያንን ቴክኒካል የሆነ እንቅስቃሴ ስለጀመሩ ነው አድርገውታልም ደግሞ አድርገውታል በተወሰነ ደረጃ መንግስት ሊገለብጡ ነበር እና ያሳምነው ነበር ሳይሳካላቸው ቀረ ያንን አይነት እድል ምናገኘው ውስጥ ስንገባ ውስጥ ገብተን ካልሆነ አይሆንም ለዛ ላይ ደግሞ ምርጫ የሚባል ነገር ይመጣል ምርጫ የሚባለው ነገር ላይ ምናልባት ኃይል እንኳን ቢጠቀም ይሄ መንግስት እንቢ የሚል ክፍል እዛ ውስጥ አለ ማለት ነው ካልሆነ ግን አሁንም ያንን የኦሮሚያ ልዩ ኃይል በ30 ምናምን ጊዜ ያሰለጠኑትን 40 ምናምን ጊዜ ያሰለጠኑትን ልዩ ኃይል አምጥተው መከላከያ ውስጥ ይሰገስጉታል ያ ማለት ምን ያህል ዳሜጅ እንደሆነ ለኢትዮጵያ ህዝብ ግልጽ ነው ያንን ሚኒማይዝ ለማድረግም ይረዳል ብዬ ስለምገምት ነው ይሄን ሐሳብ እንደ ሐሳብ ያነሳሁት ልዩ ኃይሉ ምንም ጥያቄ የለውም አሁን አደጋ ላይ ነው ባይሆን መልካም ነው ይሄ ሰዓት ዋልነበረም ግን አደጋ ላይ ነው ይሄን ለማድረግ ደግሞ ቴክኒካሊ እየሰሩና እየተንቀሳቀሱ እንዳሉ አይተናል እጅግ የሚያሳዝን እንቅስቃሴ እየተደረገ እንደሆነ ያየነ ያለ ነው ስለዚህ ይሄን ነገር ለማጥፋት አንዱና ዋንኛ አማራጭ መከላከያውን ደምንም ብሎ ተቀላቅሎ ቁጥሩን ማብዛት የአማራ ኃይል በመከላከያ ውስጥ ያለውን ኃይል ማብዛት እና መገዳደር ሁለተኛ እንግዲህ የማይቀረው ወደ 3 መከፈሉ ነው ወደ 3 ተከፍሎ ግን ያሳዝናል በጣም በጦርነቱ በግንባሩ ላይ ያየናቸው ናቸው ጀብድ የፈጸሙ ምንም መሳሪያ ሳይሰጣቸው እየማረኩ ምን ያህል መከላከያን የታደጉ መሆናቸውን እንኳን በላይ በወልቃይት በኩል መጥቶ የነበረውን የህወሓት ኃይል እንዴት አድርጎ መጥቶ መከላከያው እንደተረፈ አይተናልና አንድ በሻለቃ የሚመራ ጦር ብቻ ምን ያህል ጀብድ እንደሰራ ያየንበት ሁኔታ ነው ያለውና ያንን ኃይል እንዳናጣው ያለው አማራጭ ለኢትዮጵያ መታደግ ያለው አማራጭ መከላከያ ውስጥ ገብቶ አድፍጦ መቀመጥና መከላከል የሚችልበት ሀገሩን ማዳን የሚችልበትን መስመር መዘርጋት አንዱ አማራጭ ነው ብዬ ስላመንኩ ነው አድማጮች የምትከታተሉት በድጋሚ መለከት የኢትዮጵያ ሬዲዮ ነው ቆይታችሁ ከኛ ጋር ይሁን አረንዴነሽ አንቺ አገር እንዴት ነሽ አድማጮች ከኛ ጋር ስለቆያችሁ እጅግ ደስ ይለናል በሚቀጥለው ሳምንት ዛሬ ነገ ኦሳና ነው በሚቀጥለው ሳምንት ደግሞ የፋሲካ በዓል ይከበራል መልካም የፋሲካ በዓል ይሁንላችሁ ሳምንቱ ደግሞ ያው የጾም የጸሎት የሚደረግበት ዋና ሳምንት ነው የሚቀጥለው ሳምንት ማለት ነው ክርስቶስ የተሰቀለበት የሚታሰብበት የተደበደበበት የታማበት የተሰቀለበትና የተነሳበት የሚከበርበት ሳምንት ነው መልካም በዓል ይሁንላችሁ እንላለን እስከሚቀጥለው ሳምንት አብራችሁን ስለቆያችሁ እናመሰግናለን መልካም ቆይታ እስከሚቀጥለው ሳምንት አረንዴነሽ
አንቺ ሀገር እንዴት ነው?